ሰላም የተከበራችሁ የሸገር ዴይሊ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልኝ? እኔ እግዚአብሔር የተመሰገነው በጣም ደህና ነኝ። ዛሬም ለእናንተ ይጠቅማል ያልኩትን አንድ መረጃ ይዤላችሁ ቀርቤያለሁ። በቅድሚያ ግን ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ሰብስክራይብ እንድታደርጉኝ በአክብሮት ጠይቃለሁ። ሰብስክራይብ ካደረጋችሁ በኋላም የምትመጣውን የደወል ምልክት በመጫን ኦል ማድረጋችሁ እንዳትረሱ። ይህን ስታደርጉ የምለቃቸው መረጃዎች ለእናንተ በፍጥነት ይደርሳል ማለት ነው። ከመለቃቸው መረጃዎች መካከል የኦንላይን ገንዘብ አሰራር ማለትም ከቤታችሁ ሳትወጡ ቁጭ ብላችሁ ገንዘብ የምትሰሩበት መንገድ፣ የኦንላይን ትምህርቶች፣ የተለያዩ የቴክኖሎጂ ትምህርቶች ማለት ነው። የሃኪንግ ትምህርቶች በአፋጣኝ ለእናንተ ይደርሳል ማለት ነው። እሺ ጓደኞቼ፣ ዛሬ ያመጣሁላችሁ መረጃ እንዴት አድርገን ከማንኛውም ሰው ጋር በማንኛውም ቋንቋ መግባባት የምንችልበት መንገድ ነው። ይህም ማለት የተለያየ ሀገር እንሄዳለን። ለምሳሌ አረብኛ አንችልም ልበል፣ እንግሊዘኛ አንችልም። ይህም በቀላሉ መግባባት የምንችልበት መንገድ ነው። ይህን ስራ ለመስራት አንድ አፕሊኬሽን ያስፈልገናል። አፕሊኬሽኑም ጉግል ትራንስሌት ይባላል። በቀላሉ አፕሊኬሽኑን ፕሌይ ስቶር ላይ ገብታችሁ ጉግል ትራንስሌት ብላችሁ ሰርች ስታደርጉ ይመጣላችኋል። እንደምታዩት 500 ሚሊዮን ዳውንሎድ አለው። በቀላሉ ከዛ ዳውንሎድ ካደረጋችሁ በኋላ ኦፕን ታደርጉታላችሁ። እንደምታዩት ዳውንሎድ አድርጋችሁ ስትከፍቱት እንደዚህ ነው ይመጣላችሁ። እዚህ ጋር እንግሊሽ የሚለው እንዲለወጥላችሁ የምትፈልጉት ላንጉጅ ታደርጉታላችሁ። አማሪክ የራሳችሁ የሚገባችሁ ቋንቋ ማለት ነው። እዚህ ጋር የፈለጋችሁትም እንግሊሽ ብቻ ሳይሆን ማንኛውንም ቋንቋ ማድረግ ትችላላችሁ። እኔ አሁን በእንግሊዘኛ ስለማሳያችሁ እንግሊሽ ላይ ላድርገው። እዚህ ጋር ያ ሰው ለምሳሌ እንግሊዘኛ ለእናንተ የሆነ ነገር ሊላችሁ ፈለገ። ያው ታፕ ቱ ኢንተር ቴክስት የሚለው ጋር ትሄዱና ያ ሰው የሚላችሁን እዚህ ጋር ይጽፍላችኋል ማለት ነው። ሃይ ሃው አር ዩ። እንደምታዩት ጓደኞች ይኸው ወደ እናንተ ቋንቋ ተለውጦላችኋል ማለት ነው። ታዲያስ እንዴት ነው? ይኸው በቀላሉ ተለወጠ ማለት ነው። እሺ በዚህ አፕሊኬሽን ሌላ መስራት የምትችሉትን ነገር ላሳያችሁ። ለምሳሌ ሱፐርማርኬት ገባችሁ ልበል። ማንኛውንም ዕቃ ልትገዙ ሄዳችሁ እላዩ ላይ የተጻፈውን ነገር አልገባችሁም ልበል። ከዛ እሱም በቀላሉ ፎቶ አንስታችሁ ወደ እናንተ ቋንቋ የምትለውጡበት መንገድ ነው። ለምሳሌ ይሄኛውን ሎሽን ላሳያችሁ። በቀላሉ ካሜራ የሚለውን ትጫናላችሁ። ከዛም ኮንቲኒው ትሉታላችሁ። አሎ ትሉትና በቀላሉ ጓደኞች ይኸው እዚህ ላይ የምትመለከቱትን ሎሽን እላዩ ላይ ያለውን ጽሑፍ በቀላሉ ወደ አማርኛ ይለውጥላችኋል ማለት ነው። ስካን አድርጎ ይኸው እንደምታዩት ለኮኔክሽኑ ፍጥነት ይቅርታ ጠይቃለሁ፣ ወዲያው ይለውጥላችኋል ሁሉንም። ለኮኔክሽኑ ፍጥነት አሁንም ይቅርታ ጓደኞቼ። ይኸው ለምሳሌ ይኸው በደንብ እንዲታያችሁ ከፈለጋችሁ ይኸው ሁሉም እዚህ ላይ ያለውን ወደ አማርኛ ለወጠላችሁ ማለት ነው። እሺ ጓደኞቼ፣ አሁን በዚህ አፕሊኬሽን ደግሞ ሌላ መስራት የምንችለውን ነገር ላሳያችሁ። በቀላሉ እንዴት አድርገን በድምጽ ለምሳሌ ቴክስት መጻፍ ባንችል ሁላ በድምጽ እንዴት መግባባት እንደምንችል ነው። እንደምታዩት እዚህ ጋር ማይክ ምልክት አለች። ማይኳን እንጫናለን። ከዛ አሎ እንለዋለን። እና እንግሊሽ እንነካና እንደምትመለከቱት ወደ አማርኛ ለውጦልናል ማለት ነው። ማንኛውም ያው ጓደኞቼ እንደምትመለከቱት ወደ አማርኛ ለውጦልናል ማለት ነው። እሺ ጓደኞቼ ይቅርታ። አሁንም በዚህ አፕሊኬሽን ሌላ ነገር መስራት ትችላላችሁ በቀላሉ። እሱም ኢንተርኔት ስትጠቀሙ ሊሆን ይችላል። ማንኛውም ቦታ ላይ ማታውቁት ቋንቋ መጣ ልበል። እሱም በቀላሉ ወደ አማርኛ እንዴት እንደምትለውጡት ላሳያችሁ። እዚህ ጋር ተነኩታላችሁ። ከዛ ሲቲንግ የሚለው ጋር እንሄዳለን። ከዛም ታፕ ቱ ትራንስሌት የሚለው ጋር እንሄድና ኢነብል እናረጋታለን። እችኛዋን ተርኖን እንልና ቀጥታ ይቅርታ ከዛ አሎ ፐርሚሽን እንለዋለን። ይሄው ጓደኞች አሁን ጨርሰናል ማለት ነው። በቀላሉ ዋትስአፕ ላይ ሆን ማንኛውም ቦታ ላይ ተላከልን ልበል። አሁን ዋትስአፕ ላይ ላሳያችሁ። ሃይ ሃው አር ዩ የምትለዋን በቀላሉ ኮፒ እንለዋለን። ከዛ ይኸው ታዲያስ እንዴት ነው ብሎ ለውጦልናል። ዋት አር ዩ ዱይንግ የምትለዋንም ብንጫን ከዛ ኮፒ ካልነው በኋላ
እዚህ ጋር የጎግል ምልክቷን እንጫናለን ይሄው ምን እያደረክ ነው እሺ ጓደኞቼ ለዛሬ ያስኩላችሁ መረጃ ይሄን ይመስላል እና ያልገባችሁ ነገር ወይንም እንዳቀርብላችሁ የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ ስለተከታተላችሁኝ አመሰግናለሁ ታዲያ ቻናሌን ሰብስክራይብ ላይክ ሼር ማድረጋችሁን እንዳትረሱ በቀጣይ እስከምንገናኝ ቻው ያቆየን ጓደኞቼ